ከዚህ ልጆች መካከል አንዱን መጥተ እነሆ ከሳውል ቀጥሎ የምሾመው ሄደ ተቀባልኛል አለ ቅባ መንግስቱ ሲልከው ግን ምን እንደያደረገው ሰው ምርጫ ያዘ አገኘው እሴይን ጠራው አጠገቡ ቁጭ አደረገው ቁጭ አድርጎ አንድ ነገር ጠየቀው ልጆችህን እግዚአብሔር ቀብቼ እንድሾም እግዚአብሔር ልኮኛል አለ ላክህ አው ጥሩ እግዚአብሔር በውጭ ውበትና በውጭ ሁኔታ የሚመርጥ ስለመሰለው እሴ ስላልገባው በዚያ አመለካከት ሌላ አይነት አመለካከት ስለነበረው ለቤተ መንግስት የሚሆኑ አፍንጫቸው የሰነደዱ ቁመታቸው ረዘም ያሉ የሚያማምሩ ልጆቹን ያመጣ ወደ ማናቀረበለት ወደ ሳሙኤል አቀረበለት ሳሙኤል ግን በአጠገቡ ስትደርስ በእጅ ያስከው ነገር ቅባቱ ይፈላል ሲፈላ ያን ጊዜ በአጠገቡ የሚያርፉ ሲፈላ ያን ጊዜ ቀብተሹ ነው ብሎት ነበር ልጆቹ በጠቅላላ መጡና መልከ መልካም ልጆቹ አንፉ ባጠገቡ ሁሉም የለም ምን አለ ሌላ ልጅ የለኝም እንዴ እግዚአብሔር ይሳሳታል እንዴ ምንድነው ነገሩ እግዚአብሔር የእሴይ ልጆች በጠቅላላ በቅባቱ በእጅ ያስከው ቅባ መንግስት በምትቀባው በዛ አጠገብ ሲያልፉ እነሆ አለው እነሆ ይንተከተካል ብሎ ነበረ እግዚአብሔር ተሳሳተ እንዴ አልተሳሳተም እግዚአብሔር በቃ እነኚህ ብቻ ናቸው ልጆች አለው አዎ ለቤተ መንግስት የሚሆኑት እነኚህ ብቻ ናቸው አለው ሌላ ለግን አለው አዎ ምንድነው ሲሉ የማይረባ እዚህ ግባ የማይባል እረኛ ነገር ነው ቂላቅል ሞኛ ሞኝ ቢጤ ነው እሱም ደግሞ እረኝነት ነው ያለው አለ አስጠራው አለ አያቸው እሺ ይጠራሉ ሄደ ጥብቆውን እንደለበሰ ወንጭፉን በእጁ እንደያዘ ዳዊት ገና ከረኝነት ተጠርቶ ድክድክ ይያለ በልጅነቱ መጣ ይላል ንጉስ አነ እማሃው ያለ ለጌታዬ ማን ነገረው ማን ነገረው ለእግዚአብሔር ማን ነው ለጌታዬ ነገረው በእውነት በረኝነት ሰለው ለአምላኬ ማን ነገረው ለተቀኘው ከዚህ ከመቶ 50 መዝሙር ውጪ አንድ ያስቀመጠው መልእክት አለ ምን አለ ማን ነው ለጌታዬ ነገረው በዚህ ጊዜ ነበር ዳዊት ገና ከተራራው ድክድክ ይያለ እየወረደ በሳሙኤል እጅ ላይ የነበረው ያቀባት ተንተከተከ ፈላ ይላል ፈልቶ ፈሰሰ በወንድሞቹ መካከል እግዚአብሔር የመጠረጠው ብላቴና በሳውል ቀጥሎ የሚሾመው እሱ ነው አለው ይሄ አያችሁት የማምርጫ ነው በቃ ሰው የውጭን ታይታይቶን ይመርጣል እግዚአብሔር ደግሞ ምንን ይመረምራል ልብና ኩራሪትን በስጋ እኮ መርጣቸዋቸው ብዙ ነገር አሳይቷቸው ብዙ ነገር ለፍልቦች በምርጫው ዓለም ላይ ብዙ ነገር ሲነዚ አገሩን የሚያናግሩ ንግግሮች የተናገረው ይመረጣሉ ከተመረጡ በኋላ የሚተዋቸው ብዙ ነገሮች አሉ ስንቱ ለተናገረው ስንቱ ከመመረጡ በፊት ለተናገረው ነገር ተገዥ ሆኗል ይሄ በስጋ የምናየው ነው በመንፈሳዊ ነገር ስናየው ግን እግዚአብሔር ምርጫን የሚመርጠው በምንድነው የውስጥ ልብን አይቶ ነው ዳዊትን እግዚአብሔር መረጠው በወንድሞቹ መካከል መስዋዕት ሰውቶ ቀብቶ ቅባ መንግስት ቀብቶ ሾመው ይላል ክብር ምስጋና ይግባው እግዚአብሔር ሲሾም እንደዚህ ነው ለነዊ ለካህኑም እንደዚህ አይነት አገልግሎት ሰጥቷል ምን ይላል መሰላችሁ በትንቢተ ሚክያስ ላይ እንዲህ የሚል ቃል ተጽፎ እናገኛለን ካህን እነሆ አንተ ይላል ታላቁ ሰው የእግዚአብሔር ሰው ነብዩ ሲናገር በሚክያስ ላይ እግዚአብሔር እንዴት አድርጎ ሹመትን የክህነትን አገልግሎት እንዴት አድርጎ በነብዩ በታላቁ በነብዩ ሚክያስ እንደተነገረውን ቃል እንዲህ ይላል እናሁን እናሁንም እናንተ ካህናት ሆይ ትእዛዝ ለስም ለእናንተ ነው ለስሜ ክብር ትሰጡ ዘንድ ይገባችኋል ይላል ዝክ ብሎ ምን ይላል ካህን የሰራዊት ጌታ የእግዚአብሔር መልእክተኛ ነው ይላል የማ መልእክተኛ ነው ንገሩኝ የማ ካህን የሰራዊት ጌታ የማ መልእክተኛ ነው የእግዚአብሔር መልእክተኛ ነው አመንንም አላመንንም ከዛስ ምን ይላል ቃል ኪዳኔ ይላል እነሆ ቃል ኪዳኔ ከሌዊ ጋር ይሆን ዘንድ ይህን ትእዛዝ እንደሰደድኩላችሁ ታውቃላችሁ ይላል የሰራዊት ጌታ እግዚአብሔር ቃል ኪዳኔ ከእርሱ ጋር የህይወትና የሰላም ቃል ኪዳን ነበረ ክህነቱ የህይወት ቃል ኪዳን የሰላም ቃል ኪዳን ነበረ ለማ ለካህኑ ለሌዊ የሰጠው የክህነት አገልግሎት በምድር ያሰረው በሰማይ ታሰረ በምድር የፈታው በሰማይ የተፈታ እነሆ አለ ምን አለ ፈራኝ አለ ክህነቱን ስሰጠው ፈራኝ ከስሜም የተነሳ ደነገጠ የእውነት ህግ ባፉ ውስጥ ነበረች ከዛስ በከንፈሩ ውስጥ በደል አልተገኘበትም ከኔም ጋር በሰላምና በቅንነት ሄደ ብዙ ሰዎችን ከኃጢአት መለሰ የካህን ስራ ምንድን ነው ሰዎችን ምን ማድረግ ነው ከኃጢአት መመለስ ዝቅ ብሎ ምን ይላል እነሆ ካህን የእስራኤል ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ ጠቀትን ይጠብቁ ዘንድ ይገባቸዋል ሰዎችም ደግሞ ምእመናንም ህግን ከአፉ ይፈልጉ ዘንድ ይገባቸዋል እያለ ይናገራል ህግን መማር ያለብን ከማን ነው? ከካህናት ነው። እግዚአብሔር እንዲህ አይነት ክህነት ነው በሌዊ ላይ አድሮ የተሰጠን። ክህነትን አገልግሎት የሰጠን ማን ነው? እግዚአብሔር ነው። በብሉይ ኪዳን ይሄ ቢኖር በአዲስ ኪዳን ደግሞ በማቴዎስ ወንጌል ምዕራፍ 18 ላይ በምድር አንተ መልከጼዴቅ ለዘላለም አንተ ካህን ነህ ያለ ቅዱስ ጴጥሮስ ደግሞ
እኖ አንተ ኮክ ወዲ በዛቲ ኮክ አንጻ ለቤተ ክርስቲያን በአንተ አለትነት ላይ ቤተ ክርስቲያንን እሰራታለሁ የሲኦል ደጆች አናውጧትም ብሎ የመንግስተ ሰማያትን ቁልፍ ለቅዱስ ጴጥሮስ ይሰጠ ማን ነው እግዚአብሔር በምድር ያሰርከው በሰማይ የታሰረ ይሆናል ብሎ የሚገርማችሁ ነው አንዱን እግዚአብሔር በእውነት ያቺን ሴት ትዚላችሁ ከሆነ በመጀመሪያ በአልባስትሮስ ሽቶ እግሩን አምጥታ አበሰችው ሽቶ ሲያልቅባት በእንባ ምን አደረገችው እግሩ ምን አደረገችው አበሰችው እንዲህ ስትጨርስ ግን ምን አላት አንቺ ሴት ኃጢአትሽ ተሰርዮልሻል ዳግመ የታበሲ ደግመሽ እንዳትበልዲ ብሎ ሸኛት አይደል በማቴዎስ ወንጌል ምዕራፍ 8 ላይ ደግሞ ምንድን ነው ያለው አንዱን ሰው ለምጻም ነበር ወደሱ ቀረበና ልትነጻ ተወዳለህ አለ ምን ትላላለህ ልትነጻ ተወዳለህ አው አለው በእውነት ልሃለሁ ከደዌ የነጻሁን ነገር ግን ራስህን ሄደ ለካህን አሳይ ለምንድን ነው ክርስቶስ አንዱን ኃጢአት ተሰርዮልሃል ይላል አንዱን ደግሞ ራስህን ለካህን አሳይ ይላል ለምንድን ነው ሚስጥሩ ምንድን ነው ምን ይመስላችኋል ተመልከቱ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ክርስቶስን ወክለው በዚህ ዓለም ላይ በአገልግሎት የሚቀጥሉ ካህናት የሕዝቡን ኃጢአት የማስተሰረይ ስልጣን አገልግሎት አርአያና ምሳሌ ሲያስተምር ነው ወደ ካህናት መሄድ እንዲገባ ወደ ካህናት መቅረብ እንዲገባ የክህነቱ አገልግሎት ኃጢአትን የማስተሰረይ ትልቅ ስልጣን ነው